የተከበራችሁ ተመልካቾቻችን እንደምን ሰነበታችሁ? ይህ ዋሽንግተን ዲሲ ከሚገኘው ከኢትዮጵያ ሰባተኛ ቀን አድቬንቲስት ክርስቲያን የሚተላለፍላችሁ ሳምንታዊ የመጽሐፍ ቅዱስ ፕሮግራማችን የጥናት ፕሮግራማችን ነው። በሚቀጥሉት 10 ወይም 18 ደቂቃ ውስጥ ለሚቀጥሉት 13 ሳምንት ማለትም ለአመቱ ሁለተኛ ሩብ የምናጠናውን አርዕስት ላስተዋውቃችሁ እወዳለሁኝ። በዚህ በሚቀጥሉት 13 ሳምንታት ውስጥ ዋና አርዕስት አድርገን የምናጠናው የተስፋው ቃል የእግዚአብሔር ዘላለማዊ ኪዳን በሚለው አርዕስት ስር ነው። በዚህ አርዕስት ውስጥ ብዙ ንዑስ አርዕስቶችን እናካትታለን ብለን ተስፋ እናደርጋለን። በዚህ ደግሞ ጉዟችን አብራችሁን እንድትቆዩን እጋብዛለሁ። በ1588 አንዲት እንግሊዛዊት ወጣት የሰባት ወር ነፍሰ ጡር ወጣ ብላ ወደ ተንጣለለው ባህር ስታማትር ያየችውን አስፈሪ ክስተት አይኖቿን ማመን አቃታት። የስፔን የጦር ጀልባዎችና ከባድ መሳሪያዎች የታጠቁ መርከቦች ደሴቱን ለመውረር በመገስገስ ላይ መሆናቸውን መመልከቷ ከፈጠረባት ብርቱ የፍርሃት ስሜት የተነሳ ያለ ጊዜዋ ምጥ ያዛት። አዋላጇም እንዲሁ ሁኔታው አስፈርቷት ነበር። ከአውሮፓ ታላላቅ የፖለቲካ ንድፈ ሀሳብ አመንጮች አንዱ የነበሩት ቶማስ ሃብስ እንደሚናገሩት ፍርሃት ልጇ በራሱ የሰጠው ተገቢ ምላሽ ነበር ብለው ይናገራሉ። እንግሊዝ በእርስ በርስ ጦርነትና ማለቂያ በሌለው ሃይማኖታዊ አመፃ በታመሰችበት ዘመን የኖሩት ሃብስ የሰው ልጅ ጠንካራና ሁሉን አካታች መንግስት ከሌለው ያለመረጋጋት ፍርሃት እወራለሁ ብሎ መፍራት ከሁሉም በላይ ደግሞ የሞት ዘላለማዊ ፍርሃት ነክሶበት ይኖራል። ሁሉም በሁሉ ላይ የተነሳበት ጦርነት ብለው እርሳቸው ለሰየሙት ዘመን ስር ነቀል ለውጥ ካልተደረገ በቀር የሰው ልጅ ህይወት ብቸኛ ደሃ አጸያፊ አውሬና አጭር ይሆናል ብለው አስጠንቅቀዋል። መፍትሄው ምን ነበር? መፍትሄው አንድ ብቻ እንደነበር ሚስተር ሃብስ ይናገራሉ። የህዝብን መጠን የለሽ ፍላጎት ወደ አንድ ብቻ ፍላጎት የሚያመጣና በእነርሱም ላይ የተሟላ ስልጣን ያለው ኃይል መመስረት ይላሉ። ይህ ኃይል ይላሉ በመቀጠል ይህ ሉዓላዊ አንድ ግለሰብ ወይም የግለሰቦችን ስብስብ ሸንጎ ሊሆን ይችላል። ምንም እንኳን ይህ ኃይል በግዛቱ ላይ ፍጹም ፈላጭ ቆራጭ የሆነ አምባገነን ስልጣን ሊኖረው ቢችልም የህዝቡን ህይወት እጅግ አስፈሪና ያልተረጋጋ ያደረጉትን አስከፊ ሁኔታዎች ግን ያስቀራል ብለው ይናገራሉ። በሌላ አነጋገር ህዝቡ መብቱን ለገዢዎች አሳልፎ ሊሰጥ በልዋጩ ሰላምና ደህንነት ያገኛል። ይህ ስልጣን ከህዝብ ወደ አምባገነነት ፈላጭ ቆራጭ አካል የተሸጋገረበትን አካሄድ ሃብስ ቃል ኪዳን ብለው ጠርተውታል። ሆኖም የቃል ኪዳን ጽንሰ ሐሳብ ጠንሳሽ የፖለቲካ ንድፍ ሐሳብ አመንጪ ቶማስ ሃብስ አልነበሩ። በተቃራኒው በሺዎቹ ከሚቆጠሩት ዓመታት በፊት እግዚአብሔር ከእስራኤል ጋር ቃል ኪዳን ገብቷል። እንደ እውነቱ ከሆነ ቃል ኪዳን ከዚያም የቆየ ታሪክ አለው። ይህ ቃል ኪዳን ከሃብስ በተቃራኒ በእውነተኛው ሉዓላዊ የሰማይና ምድር ፈጣሪ ተነሳሽነት ያገኘ የታወጀ ነው። ደግሞ ይህንን እንኳን የሃብስ ቃል ኪዳን መነሾ ፍርሃት ብቻ ሲሆን የእግዚአብሔር ቃል ኪዳን መነሾ ለወደቀው ዘር ያለው ፍቅር ወደ መስቀሉ የመራው ፍቅር ነበር። በመሆኑም ክርስቶስ ካደረገልን ነገር የተነሳ ለእግዚአብሔር የፍቅር ምላሽ እንሰጣለን። በሃብስ ቃል ኪዳን ተገዢው ህዝብ ለገዢው ሉዓላዊነት አካል ራሱን መስጠት እንዳለበት ሁሉ እኛም ኃጢአተኛ መንገዳችንን ፍርሃታችንን ትክክል ከሆነውና ካልሆነው ጋር የተጣለፉ አስተሳሰቦቻችንንና ምኞቶቻችንን አሳልፈን እናስረክባለን። ይህንን የምናደርገው በምላሹ አንድ ነገር ለማግኘት ሳይሆን
ነገር ግን አስቀድሞ ቀድሞውኑ ሉዓላዊው አካል ሊሰጠን የሚችለው ምርጥ ስጦታ ይሆን ኢየሱስ ክርስቶስና በርሱ ብቻ የሚገኘውን ቤዛ ስለሰጠን ነው። ይህ ሁሉ እንዴት ይሰራል? ነገሩን የማለዋወጥ ያህል ቀላል ነው። ክርስቶስ ኃጢአተኞችን ወስዶ ክርስቶስ ኃጢአታችንን ወስዶ የእርሱን ጽድቅ ይሰጠናል። በዚያም በእርሱ አማካይነት ልክ እንደ ራሱ እንደ እግዚአብሔር ጻድቅ ሆነን እንቆጠራለን። በዚህ መንገድ ኃጢአት የእኛን መግለጫ መሆኑ ስለሚያበቃ ከእንግዲህ ከአምላካችን ነጥሎ ሊያየን አይችልም። ነፍሰ ገዳዮች፣ አመንዝራዎች፣ ትምክተኞች፣ ሐሰተኞች፣ ሌቦች እንደ ራሱ እግዚአብሔር ጻድቅ ሆነው ሊታዩ ይችላሉ። ይህ አስደናቂ ስጦታ ይህ ጻድቅ ሆኖ መቆጠር የእነርሱን የሚሆነውን በእምነት ብቻ ነው። ይኸውም ጽድቅ በሃይማኖት በሚለው ሐረግ ይታወቃል። ሆኖም ጉዳዩ በዚህ ብቻ ያበቃል። ነፍሰ ገዳዮቹ፣ አመንዝራዎቹ፣ ትምክተኞቹ፣ ሐሰተኞቹ፣ ሌቦች በክርስቶስ አማካኝነት ከእግዚአብሔር ጋር ግንኙነት ወደ መመስረት ይገባሉ፣ ለመግባትም ይችላሉ። ምክንያቱም የኢየሱስ ደም ይቅርታን ብቻ ሳይሆን ፈውስና ወደ ቀደመው ንጽህና መመለስን ያቀዳጃል። እኛ በክርስቶስ አማካኝነት ዳግም ተወልደናል። በዚህ ተሞክሮ አማካኝነት እነሆ እግዚአብሔር በስጋ የልቦቻችንን ጽላት ላይ ሕጉን ይጽፋል። በዚህ የተነሳ ነፍሰ ገዳዮች፣ አመንዝራዎች፣ ትምክተኞች፣ ሐሰተኞች፣ ሌቦች ቀድሞ ያደረጓቸው የነበሩት እነዚህ ነገሮች ከዚህ በኋላ አያደርጉትም። ይህ በልብ ውስጥ የሚቀመጥ ሕግ የአማኞችን ሕይወት በትክክለኛው መንገድ ይቀርጻል። እግዚአብሔር በውስጣቸው ያስቀመጠውን ለመፈጸም ፍላጎት ስለሚያድርባቸው ይኸው ፍላጎት ከመለኮት ኃይል የተስፋው ቃል ጋር የተጣጣመ ይሆናል። ከእግዚአብሔር ጋር በቃል ኪዳን ግንኙነት ውስጥ የመኖር መሰረታዊ ነጥብ ይሆናል። ምናልባት ቶማስ ሃብስ ፈጽሞ ያልተማሩት ከዚህ የምናገኘው ትምህርት ይኖራል። ይህም ትምህርት በአንደኛ ዮሐንስ ምዕራፍ 4 ቁጥር 18 ላይ እንደሚለው በፍቅር ፍርሃት የለም፣ ፍጹም ፍቅር ግን ፍርሃትን አውጥቶ ይጥላል ይላል። በዚህ ሩብ ዓመት እንግዲህ የእግዚአብሔር ቃል ኪዳን ምን እንደሆነ፣ ምን እንደሚሰጥ፣ እንዲሁም ምን እንደሚጠይቅ በጥልቅ እንመለከታለን። እንግዲህ ይህንን ቃል ኪዳን ስናጠና ይህንን ቃል ኪዳን እግዚአብሔር ከኛና በእኛና በሱ መካከል ያደረገውን ቃል ኪዳን ስናጠና እግዚአብሔር ምን አይነት መሐሪ ቸር እንደሆነ፣ የእግዚአብሔር ፍቅሩ ምን ያህል ወሰን እንደሌለው፣ ነገር ግን ከተወሰነ ጊዜ በኋላ ይህ ምሕረት የሚያመጣበት ጊዜ፣ ይህ ምሕረት የሚያቆምበት ጊዜ እንደሚመጣ የእግዚአብሔር ቃል ይነግረናል። ለዚህ ነው እንግዲህ በዚህ ሁለተኛው ሩብ ይህንን የቃል ኪዳኑን ስናጠና ምንድን ነው ቃል ኪዳን እግዚአብሔር ከኛ ጋር የገባው? ቃል ኪዳን ውስጥ ምን ያካትታል? የእኛ ኃላፊነት ምንድን ነው በቃል ኪዳን ውስጥ? የእግዚአብሔር ኃላፊነት ምንድን ነው ቃል ኪዳን ውስጥ? እነዚህና የመሳሰሉትን ሁሉ ለማየት እንሞክራለን። እንግዲህ ይህንን ትምህርት ስንጀምር ሁላችሁም ከኛ ጋር ሆናችሁ ይህንን የሚቀጥሉትን 13 ጥናቶች አብረን እንድንራመደው እንድንጓዘው ጠይቃለሁ። ጥያቄዎች ካሏችሁ፣ ሀሳብ ካላችሁ በፌስቡካችሁም ልትልኩልን ትችላላችሁ። ሀሳባችሁን ለመስማት እንወዳለን። ጥያቄዎቻችሁን ለመቀበል እንወዳለን። እንደተቻለን ደግሞ ጥያቄዎቻችሁን ለመመለስ እንሞክራለን። ስለዚህ እንግዲህ እጋብዛችኋለሁ፣ በሚቀጥለው ስንገናኝ የመጀመሪያውን ትምህርት እናጠናለን። እንግዲህ እስከዛ ድረስ የእግዚአብሔር ጸጋና ሰላም ከእናንተ ጋር ይሁን። መጽሐፍ ቅዱሳችንን እናጥና፣ እንጸልይ። እግዚአብሔር የሚያስተምረን ብዙ ነገር ስላለ አብረን እየተደጋገፍን ይህንን ጉዞ እንጀምራለን። እግዚአብሔር ይስጥልን። መልካም ጊዜ ይሁንላችሁ።